በካናዳ ቶሮንቶ ህይወቱ ያለፈችው ሻምበል ምሩጽ ይፍጠር አስክሬን ዛሬ ረፋድ ቦሌ ዓለም አቀፍ አየር መንገድ ሲደርስ የተደረገለትን የጀግና አቀባበል ተከትሎ ስርዓተ ቀብሩን በክብር ዘማርሽ ታጅቦ ዛሬ 8 ሰዓት ላይ በቅድስት ስላሴ ካቴድራል ተፈጽሟል። በስርዓተ ቀብሩ ላይ የአትሌቱ ቤተሰብና ወዳጆች እንዲሁም የመንግስትና የግል ተቋማት ኃላፊዎች ተገኝተዋል። የኢፌዴሪ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በተወካይ በላኩት መልእክት ሻምበል ምሩጽ ይፍጠር አትሌቲክስ ብዙም ትኩረት ባላገኘበት ዘመን ኢትዮጵያን ብቻ ሳይሆን አፍሪካን ያኮራ ጀግና ነበር ብለዋል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኃይለ ገብረስላሴ ምሩጽ እርሱን ጨምሮ ለሌሎችም አትሌቶች ምሳሌ ሆኖ ማለፉን ተናግሯል። ዳሬንና መሰሎችን ያፈራው የዚህ የጀግና አትሌቶች የታሰሩበት ቀን 1971 አመተ ምህረት በቼኮስሎቫኪያ በተዘጋጀው ዓለም ኮከብ አትሌቶች ምርጫ የኮከቦች ኮከብ ተብሎ ከመመረጡ ባሻገር የአፍሪካና የዓለም ኮከብ አትሌት በመባል የወርቅ ጫማ ተሸላሚም ነበር። የኢትዮጵያ ኦሎምፒክ ኮሚቴ ምክትል ፕሬዝዳንት ዶክተር በእግዚአብሔር አለበል ማርሽ ቀያሪው አትሌት በኦሎምፒክ የመካከለኛ ርቀት ታሪክ ፈርቀዳጅ መሆኑን አስታውሰዋል። በሻምበል ምሩጽ ቀብር ላይ የተገኙት የቀድሞ አትሌቶችም በጀግናው አትሌት ልፈት ከፍተኛ ሀዘን ተሰምቶናል ብለዋል። በ1977 ከሞንትሪያል በኋላ የመጀመሪያ ዓለም ዋንጫ ተዘጋጀና አብረን የተሳተፍ ነው። እኔና እሱ ነን አፍሪካን የወከል ነው እና የተወዳደርነው ጀርመን ዱሰልዶርፍ በር ከተማ ነበር። ልክ እንደ ታላቅና ታናሽን አብረን ስለነበር በጣም ትዝታዬ በጣም ከፍተኛ ነው። በእውነት በጣም ነው ያዘንኩት። ምሩጽ በጣም ጓደኛዬ ነው። ብዙም ታሪክ አብረን ሰርተናል። ያው በሞቱ አዝናለሁ። በተለይ ሰው ሀገር በማረፉ ትንሽ ሀዘን ይሰማኛል። ምሩጽ ታሪክ ትቶ ነው ሄደ። እንደምታውቁት ይሄ ከሱ በኋላ የፈሩት ኢትዮጵያን አፍሪካን ያስጠሩ አትሌቶቻችን አንዱ የእሱ ምሳሌዎች ናቸው። እኔ ራሴ አብሬ ከሱ ጋር ስሰራ የነበረውን ስራ እያሰራው ነው ይህንን እነዚህን ትልልቅ አትሌቶች ያፈራ ነው። ምሩጽ ወደ ማረፊያ ቤት ነው ሄደ። አልሞተም። ለአፍሪካም ለኢትዮጵያም ጥሩ ዝና ተርፎ ነው። በአንድ ወር ውስጥ 6 መዳዳ ወርቅ የማጣ ልጅ ነው። እንደዚህ ጥሩ ስራ ሰርቶ መሞት ማረፍ ትልቅ ስራ ነው። ሻምበል አትሌት ምሩጽ ይፍጠር ባለትዳርና የ8 ልጆች አባት እንደነበረም ከተነበበው ህይወት ታሪኩ ሰምተናል።